ሰላም ሰላም ዲናችሁ ዲቻል ቤተሰቦች፣ በዛሬው ቪዲዮአችን ላይ የምናየው የዩኒት 5 ነው ማለት ነው። ዩኒት 5 ላይ ስለ ፌዴራሊዝም ነው የምናየው። ስለዚህ ካሁን በፊት ዩኒት 4 ላይ ስለ ፒስ ኤንድ ኢንዲጂነስ ኮንፍሊክት ሪዞሉሽን መካኒዝም የሚሉትን አይተን ነበር። ስለዚህ በዚህ ዩኒት ላይ ደግሞ የፌዴራል ስርዓት ምንድን ነው የሚለውን ነገር በደንብ እናያለን ማለት ነው። እዚህ ዩኒት ላይ የምናያቸው አምስት ነገሮች ናቸው ያሉት። የመጀመሪያው ፌዴራሊዝም ማለት ምን ማለት ነው የሚለው ትርጉሙን በደንብ እናያለን። ከዛ ፌዴራሊዝምን በደንብ ታየን በኋላ ስንት አይነት ፌዴራሊዝም ታይፕ ኦፍ ፌዴራሊዝም ምንላቸው ምን ምን ናቸው የሚሉትን እናያለን። እነኝህን ካየን በኋላ ፌዴራሊዝም ምን ምን አይነት ፌቸሮች ወይም ደግሞ ገጽታዎች አሉት፣ እንዲሁም ደግሞ የፌዴራሊዝም አድቫንቴጁና ዲስአድቫንቴጁ ምንድን ነው፣ ጥቅሙና ጉዳቱ ምንድን ነው የሚሉትን ካየን በኋላ መጨረሻ ላይ ፌዴራሊዝም በኢትዮጵያ ዳይቨርሲቲ እንግዲህ ኢትዮጵያ ዳይቨርሲፋይድ ፒፕል ስላለ እነኛን አኮሞዴት ለማድረግ ፌዴራሊዝም ስርዓት መከተላችን ምን አይነት ጠቀሜታ አለው፣ እንዲሁም ደግሞ የፌዴራሊዝም ሚናው ምንድን ነው የሚሉትን በደንብ እናያለን ማለት ነው። ከአሁን በፊት እንደምታስታውሱት ስለ ፌዴራሊዝም ስምንተኛ ክፍል ላይ ተምራችኋል ማለት ነው። ስለዚህ ከዛ በመቀጠል ያለ ነው ማለት ነው። እንደ ሪፈረንስ መጽሐፍ የስምንተኛ ክፍል መጽሐፋችሁን ማየት ትችላላችሁ ማለት ነው፣ ሲቲዝንሽፕ። ስለዚህ ሌሰኗን ላይ ዘሚኒንግ ኦፍ ፌዴራሊዝም የሚለውን በዛሬ ቪዲዮችን ላይ እናያለን። በሚቀጥለው ቪዲዮ ደግሞ ሌሰንቱን እየላችሁ እመጣለሁ ማለት ነው። ኬዝ ስተዲ ጥያቄዎች አሉት ሌሰን ላይ፣ እነዚህ ኬዝ ስተዲዎችን እንሰራለን። ኔክስት ቪዲዮችን ላይ ታይፕ ኦፍ ፌዴራሊዝም እናያለን። በዛሬ ቪዲዮ በደንብ ፌዴራሊዝም ማለት ምን ማለት ነው የሚሉትን ሁሉም ነገር በደንብ ዲፋይን ማድረግ መቻል አለባችሁ ማለት ነው። ፌዴራሊዝምን ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓችሁ፣ ያልገባችሁ ነገር ማንኛውም ጥያቄ ካለ ኮሜንት ላይ መጠየቅ ትችላላችሁ። ኦንላይን ለመማር የምትፈልጉ ተማሪዎች ደግሞ እዚህ ጋር በምትመለከቱ ስልክ እየደወላችሁ መመዝገብና መማር ትችላላችሁ። እንዲሁም ደግሞ እዚህ ጋር የምትመለከቷቸው ሊንኮቻችን የሶሻል ሚዲያ ሊንኮች ናቸው። በእነዚህ ተጠቅማችሁ መጠቀም ትችላላችሁ ማለት ነው። አሁን በቀጥታ ወደ ፌዴራሊዝም እንገባለን ማለት ነው። ስለዚህ ፌዴራሊዝም ስንል መጀመሪያ ምን ማለት ነው ትርጉሙ ምንድን ነው የሚለውን እናያለን። እንደ ኢንትሮዳክሽን ስምንተኛ ክፍል ላይ ተምራችሁታል። እነኚህ የምናያቸው ነገሮች ናቸው። እነኚህ ሁሉም ከጨረሱም በኋላ ያው የዩኒትሪ ጥያቄዎችን እንሰራለን። ቅድም እንደነገርኳችሁ እዚህ ጋር ያሉት ሁሉም ኮንተንቶቹ ናቸው። እዚህ ጋር ከአምስት ነጥብ አንድ እስከ አምስት ነጥብ አምስት ያሉትን እያንዳንዳቸው እንዲቴል እሰራላችኋለሁ። ስንጨርስ ደግሞ ጥያቄውን እንሰራለን ማለት ነው። ሶ ስምንተኛ ክፍል ላይ ምን አይታችኋል? ፌዴራሊዝም በኢትዮጵያ ማለት ምን ማለት እንደሆነ፣ ምን አይነት ጥቅም እንዳለው፣ ዳይቨርሲቲ እና ፌዴራል ስትራክቸር እንዴት አድርገን አብሮ እንደሚሄዱ፣ እንዲሁም ደግሞ ታይፕ ኦፍ ፌዴራሊዝም፣ እንዲሁም ደግሞ ቤዚክ ፊቸር ኦፍ ፌዴራሊዝም የሚባሉትን፣ ፌዴራሊዝም ዳይቨርሲቲን አኮሞዴት ለማድረግ እንዴት እንደሚጠቅመን፣ እነኝህ ሁሉ ስምንተኛ ክፍል ላይ ያያችኋቸው ናቸው። የፌዴራል ስቴት ስትራክቸር ብላችሁ ማለት ነው። እነኝህ ሁሉ ነው ሪቫይዝ አድርገን የምንማረው፣ ግን አሁን ላይ በደንብ ዲቴል እንማራቸዋለን ነው። ሶ ዘ ሚኒንግ ኦፍ ፌዴራሊዝም ጋር እንምጣ። መጀመሪያ ዴፊኒሽኑን እኔ ከዛ በኋላ ምኖችን እናያለን፣ ፕሪንሲፕሉን ወይም ደግሞ መርሆቹን እናያለን ማለት ነው። ስለዚህ ፌዴራሊዝም ኢዝ ኤ ሲስተም ኦፍ ገቨርንመንት ዌር ፓወር ኢዝ ዲቫይድድ ቢትዊን ፌዴራል ኤንድ ሪጅናል ገቨርንመንት። ምን ማለት ነው? ፌዴራሊዝም ማለት አንድ የአገዛዝ ስርዓት ሲስተም ኦፍ ገቨርንመንት ሆኖ ስልጣን በክልልና በፌዴራል መንግስት መካከል ዲቪዥን ያለበት ነው። ያ ማለት የፌዴራል መንግስቱ ስልጣን አለ፣ የክልል መንግስቱ ስልጣን አለ፣ ለየብቻቸው ማለት ነው። ለምሳሌ የኢትዮጵያ ህገ መንግስት የምትመለከቱ የክልል መንግስት ስልጣንና ተግባር፣ የፌዴራል መንግስት ስልጣንና ተግባር አለ ሁለቱም ላይ ማለት ነው። እዚህ ጋር አሳያችሁ። እዚህ ጋር የምትመለከቱት እንትን የኢትዮጵያ ህገ መንግስት ነው ማለት ነው። ከላይ እንደምትመለከቱት ምን ይላል? አንቀጽ 51 ላይ አርቲክል 51 መጽሐፉ ካላችሁ አፕሊኬሽኑም ካላችሁ ማንበብ ይችላላችሁ። ይህንን ፒዲኤፉን ቴሌግራም ቻናል ላይ ለቅላችኋለሁ፣ እዛ ላይ ታገኙታላችሁ። አርቲክል 51 ላይ የፌዴራል መንግስት ስልጣንና ተግባር ይላል። አርቲክል 52 ላይ ደግሞ እዚጋ እንደምትመለከቱት አርቲክል 52 ላይ ደግሞ የክልል መንግስት ስልጣንና ተግባር አለ። ስለዚህ የፌዴራል መንግስቱ ስልጣንና ተግባሩ ለብቻው ነው፣ የክልል መንግስቱ ስልጣንና ተግባሩ ለብቻው ነው። እዚጋ ለምሳሌ ህገ መንግስቱን ይጠብቃል፣ ይከላከላል። ይሄ የፌዴራል መንግስት ስልጣንና ተግባር ነው። ባይዘወይ ስልጣንና ተግባር የሁለቱም በአብሮ የሚሰሯቸው አለ። የፌዴራል መንግስት ብቻ ይሆናል፣ የክልል መንግስት ብቻ አሉ። ስለዚህ የፌዴራል መንግስት ስልጣንና ተግባር እዚህ ጋር እንደምትመለከቱት ወደ 21 የሚደርሱ የተዘረዘሩ ስልጣንና ተግባሮች አሉት። የጦር መሳሪያ ስለመያዝ ህግ ያወጣል፣ የፌዴራል ድርጅቶች መብቶችን ይፈቅዳል፣ የዜግነት ጥያቄ ይወስናል ምናምን የሚሉ እነኚህ ሁሉም ነገሮች የፌዴራል ናቸው። የክልል መንግስት ደግሞ ስልጣንና ተግባር የምላቸው አንቀጽ 52 ላይ ህገ መንግስቱ ለፌዴራል መንግስት በተለይ ለፌዴራል መንግስትና ለክልል በጋራ ግልጽ ያልተሰጠ ስልጣን ክልል ስልጣን ያወጣል። ይኸው በዛው በክልል ውስጥ ያሉትም ማለት ነው። የክልል ህገ መንግስቶችን ያወጣል፣
እንዲሁም ደግሞ የክልሉ የኢኮኖሚ የማህበራዊ የልማ ፖሊሲ ስትራቴጂ እቅድ ያወጣል ያስፈጽማል። እነኚህ ሁሉ የምንድናቸው የክልል መንግስት ስልጣንና ተግባር ናቸው። አሁን ፈተናቸው ላይ ትጠይቃላችሁ። Which one of the following is the power of federal government, the power of state government? ስለዚህ እያንዳንዳቸው እነኚህ መዋል አለባቸው 12ኛ ፈተናቸው ላይ ማለት። ስለዚህ ህገ መንግስቱ ላይ ሄዳችሁ አንቀጽ 51 ላይ የፌደራል መንግስት ስልጣንና ተግባር አለ። አንቀጽ 52 ላይ ደግሞ የክልል መንግስት ስቴት ምላቸው ክልሎች ናቸው የነሱ ስልጣንና ተግባር አለ ማለት። ስለዚህ እነኚህን በደንብ መያዝ አለባችሁ። ምንድነው እዚህ ጋር የሚያሳየን? እዚህ ጋር የፌደራል መንግስት ስልጣንና ተግባር የክልል መንግስት ስልጣንና ተግባር ይያለ በህገ መንግስቱ ላይ ያስቀመጠው there is a division of power between federal and the regional government ማለት ነው። በሪጅናል ገቨርንመንቱ እና በፌደራል ገቨርንመንቱ መሃል የስልጣን ክፍፍል መኖሩን ነው የሚያሳየን ማለት ነው። ስለዚህ እነኚህ በደንብ ቀድም ያሳዩዋችሁን የፌደራል መንግስት ምን ምን ስልጣን አለው፣ የክልል መንግስት ምን ምን ስልጣን አለው፣ የሁለቱም የጋራ የሚያረጋቸው ነገር ምን ምንድን ነው፣ ለየብቻቸው የፌደራል መንግስት የሚሰራው የክልል መንግስት የማይሰራው ስራዎች አሉ። እነኛን በደንብ ማወቅ አለባቸው። ኢንተራንስ ላይ አይቀርም። ከዚህ ላይ ሁለት ጥያቄ ወይ ሶስት ጥያቄ ኢንትራንስ ላይ ከሲቪክስ ቀርቷል። ድሮ በኛ ጊዜ ይመጣ ነበር ኢንትራንስ ላይ። ኤግዛማችሁ ላይ ሊመጣ ስለሚችል እነኝም በደንብዋቸው ነው። ኦኬ፣ እንደ ጀነራል ኖሌጅም ይጠቅማቸዋል። እንዲሁም እንዳጠቃላይ ሀገራችሁን የምትጠቁ ስለሚያደርጋችሁ ማለት ነው። እና ለዛ ነው ሌላው ዘ ሚኒንግ ኦፍ ፌዴራሊዝም የሚለውን ስመ ዜር ኢዝ ኤ ዲቮሉሽን ኦፍ ፓወር። ዲቮሉሽን ማለት ዲቪዥን ማለት ነው፣ የስልጣን ክፍፍል። ዘ ፕሪንሲፕል ኦፍ ፌዴራሊዝም ትራንስፈር ፓወር ፍሮም ዘ ሪጅናል ቱ ዘ ሴንትራል ገቨርንመንት። ከሴንትራል ገቨርንመንት ወደ ሪጅናል ገቨርንመንት ስልጣን ክፍፍል አለ ማለት ነው። ዝም ብሎ ፌደራል ገቨርንመንት ሁሉንም እኔ ላድርገው አይልም፣ የስልጣን ክፍፍል። ዲቮሉሽን ማለት ዜር ኢዝ ኤ ዲቪዥን ኦፍ ፓወር ቢትዊን ፌደራል ኤንድ ሪጅናል ገቨርንመንት ማለት ነው። በክልል መንግስትና በፌደራል መንግስት መካከል የስልጣን ክፍፍል። ይቺ ዲቮሉሽን የምትለው ብላንክ ስፔስ ላይ ነው ትመጣል ይፈጠራል። ዚስ አሬንጅመንት ፕሪቨንት ኤ ሞኖሎፒ ኦፍ ፓወር። ለምንድን ነው ይሄ የስልጣን ክፍፍል መኖሩ ምን ጥቅም አለው የሚለው ደግሞ ምን አይነት አድቫንቴጅ ይዞልን ይመጣል? ሞኖሎፒ ኦፍ ፓወር ወይም ደግሞ አንድ ፌዴራል መንግስት ሁሉንም ስልጣን ሞኖሎፒ፣ ሞኖ ማለት አንድ የሆነ ነገር ላይ እንዳይቆጣጠሩት ማለት ነው። ሞኖሎፒ እንዳይኖር ሞኖፖሊ እንዳይኖር ኮንትሮል ለማድረግ ስለሚቸኩል በጣም አንዳንድ ወርዶችን በፍጥነት ለማንበብ ስለምሰሳተ ሰሪ ሞኖፖሊ ኦፍ ፓወር እንዳይኖር ያግዛል ማለት ነው። ስልጣን የሚያካፍል ከሆነ ሁሉንም ስልጣን እሱ አልተቆጣጠረም። አንድ ሞኖ ፓወር ሳይሆን ያለው ምን አለ ማለት ነው፣ መልቲ ፓወር አለን ማለት ነው። እዚህ ጋር ኮኦርዲኔቲንግ ፓወር ቢትዊን ዘ ሴንተር ኤንድ ዘ ሪጅን፣ በሴንትራል እና በሪጅናል ገቨርንመንቶች መካከል ምን ያደርጋል? ፓወርን ምን ያደርጋል? ኮኦርዲኔት ያደርጋል ማለት ነው። ስለዚህ ይሄ ፌዴራል መንግስት በጣም አስፈላጊ ነው። ሰከንዳሪ ዴፊኒሽን ኦፍ ፌዴራሊዝም ስንመለከት ይሄ ፕራይመሪ እና ቤዚክ ዴፊኒሽኑ ነው። ሶ ፌዴራሊዝም ኢዝ ኤ ፖለቲካል ኦርጋናይዜሽን ዌር ገቨርንመንት አክቲቪቲ አር ዲቫይድድ ቢትዊን ሪጅናል ገቨርንመንት ኤንድ ሴንትራል ገቨርንመንት። ሴንትራል ማዕከላዊ መንግስት ወይም ደግሞ የፌዴራል መንግስትና በክልል መንግስቶች መካከል የተለያዩ አክቲቪቲዎች የሚከፋፈሉበት ፖለቲካል ኦርጋናይዜሽን የሚሰራበት ነው ማለት። ስለዚህ በዛ መንገድ ነው ፌዴራሊዝም ሪፈር ቱ ዘ አድቮኬሲ ኦፍ መልቲ ታየርድ ገቨርንመንት ኮምባይኒንግ ኤሌመንት ኦፍ ሸርድ ሩል ኤንድ ሪጅናል ሰልፍ ሩል፣ ምንድ ክልሎች ራሳቸውን እንዲያስተዳድሩ እና ደግሞ ሸርድ የሆነ ደግሞ የሁሉም የጋራ ህጎች እንዲኖራቸው። መልቲ ታየርድ ገቨርንመንት ማለት ብዙ አንድ ሞኖፖሊ ሳይሆን ብዙ የስልጣን ክፍፍል ያለበት በዛ ውስጥ የሚዋቀር ስርዓት ፌዴራሊዝም እንለዋለን። የሚለን ፌዴራሊዝም ኢዝ አን ኢንስቲቱሽናል አሬንጅመንት ዌር ፐብሊክ አውቶሪቲ ኢዝ ዲቫይድድ ቢትዊን ስቴት ገቨርንመንት ኤንድ ሴንትራል ገቨርንመንት። ስለዚህ ፌዴራሊዝም ስንል ኢንስቲቱሽናል አሬንጅመንት ሆኖ ፐብሊክ አውቶሪቲዎች ወይም ደግሞ የህዝብ ስልጣኖች በክልልና በሴንትራል በማዕከላዊ መንግስቱ መካከል የሚከፋፈሉበት ነው ይላል። ፌዴራሊዝም ኢዝ አን ኢንስቲቱሽናል አሬንጅመንት ዌር ኤ ሃይ ፌዴራል ኮርት አርጂ ዲስፓይት ኮንሰርኒንግ ፌዴራሊዝም ይላል። ይሄ ምንድን ነው? በቃ አሁን ዋናውን አይዲያውን መያዝ ነው ከዚህ ጋር ያለው ሁሉም። ምንድን ነው ፌዴራሊዝም ስንል የስልጣን ክፍፍል ያለበት ነው። ስለዚህ የስልጣን ክፍፍል በስልጣንና በክልል መንግስት መካከል እና በፌዴራል መንግስት መካከል ምን አለ ማለት ነው? ዜር ኢዝ ዲስትሪቢሽን ኦፍ ፓወር፣ ዜር ኢዝ ኤ ዲቮሉሽን ኦፍ ፓወር ማለት የስልጣን ክፍፍል። ሶ ዘ አድጁስኬትስ ዲስፒዩት ኮንሰርኒንግ ፌዴራሊዝም፣ በፌዴራሊዝም አማካኝነት የሚመጡ ዲስፒዩቶች ወይም ደግሞ ግጭቶች ካሉ ምን ያደርጋቸዋል? ሀይ ፌዴራል ኮርት፣ ወደ ፌዴራል ከፍተኛ ፍርድ ቤት ሄዳማ ነው። በዚህ የፌዴራል ከፍተኛ ፍርድ ቤት የሚገኘው አዲስ አበባ 5 ኪሎ እና 6 ኪሎ አካባቢ የካቲት አደባባይ አለ። 6 ኪሎ ዩኒቨርሲቲ ወረድ ብሎ እዛ አካባቢ ነው ያለው እና የፌዴራል ኮርት ይመጣል። ክልሎች አሁን የኦሮሚያ ሱፐሬም ኮርት፣ የክልል ሱፐሬም ኮርቶች አሉ። ከእነሱ የሚያልፍ ከሆነ ወደ ፌዴራል ኮርት ይሄዳል ነው የሚለው።
so ያን ነው የምትሉት። ስለዚህ ፌደራሊዝም ማለት ምን ማለት ነው ስትባሉ there is a devolution of power between the central and the regional government ያለበት ያስተዳደር ወይም ደግሞ አድሚኒስትሬሽን ስርዓት ነው ብላችሁ መመለስ ትችላላችሁ ነው። እዚህ ጋር አንድ ኬዝ ስተዲ አለ እንደሚለን the lower homobasin people become victim of flood samiris a go to heavy rain in highland area in the basin Omo River overflowed its bank and flood village and farmland many livestock died and thousands of people were made homeless ይላል። ምንድነው ኦሞ ወንዝ አለ ኦሞ ቤዚን ማለት ኦሞ ተፋሰስ አካባቢ ሰዎች የሚኖርበት ሁሉ ግዜም በጎርፍ እና ደግሞ በከባድ ዝናብ ምክንያት በጎርፍ ይጠቃሉ። በዚህ ግዜ ኦቨርፍሎው ይመጣል ማለት ከወንዙ ይፈሳል ማለት ነው ውሃውና ከወንዙ ባንክ ኦቨርፍሎው ኢትስ ባንክ ማለት ውሃ ከሚሄድበት ሰርፌስ በላይ ይወጣል ውሃው ፍሉድ ዘብለጭ ቪሌጆቹን ገጠሮቹን ምናምን በውሃ ይዟቸው ይሄዳል ማለት ነው። ስለዚህ በዚህ ምክንያት ብዙ ላይቭስቶክ ከብቶችና ብዙ ሰዎች ሆምለስ ይሆናሉ ብዙ እንስሳቶችም ይሞታሉ ነው የሚለው። ኮንፍሮንቲንግ ሰች ቻሌንጅ ወዝ ቢዮንድ ዘ ካፓሲቲ ኦፍ ዘ ሪጅናል ስቴት ዘ ፌደራል ገቨርንመንት ስቲፕድ ኢን ሄልፕ ኦፍ ዘ ቪክቲም። ስለዚህ ምንድነው ይሄ አደጋ ከምን ሆነ ከክልሉ አቅም በላይ ሆነ። ስለዚህ የፌደራል መንግስት እነኚህ ቪክቲሞችን መማረግ አለበት ማገዝ አለበት። ስለዚህ ኢትዮጵያንስ ፍሮም ዲፈረንት ባክግራውንድ ሪስፖንድ ፕሮምፕትድ ቱ ሄልፕ ዘስ አፌክትድ ባይ ዘ ፍለዲንግ። ስለዚህ በዚህ ፍለዲንግ አማካኝነት የመጡትን ኢትዮጵያንሶች ከተለያየ ቦታ ሆኖ ምን አደረጓቸው ማለት ነው ረዷቸው ማለት ነው። different organization like regional institution provide help for the victim የተለያየ regional organization institutionsም የተለያየ ክልሎችም እነኛን ምን አራቸው አገዟቸው። in this national effort the regional government also mobilized the channeled resources of the victim ከዛ በኋላ ለነኛ ቻናል የሆነ ሪሶርስ ለተጎዱት ማቅረብ ጀመረ ክልሉ ማለት ነው። this instance shows the role of coordinating effort of the federal and the regional government could play solving problem ይሄም እንደሚያሳየን የክልል መንግስትና የፌደራል መንግስት አንድ ጋር ኮርዲኔት አድርገው ችግሮችን እንዴት እንደፈቱላል። it showed a spirit of unity and care for human in ethiopia ይሄም እንደነው spirit of unity የአንድነት መንፈስንና የሰዎች መተጋገዝን በኢትዮጵያ ያሳየናል ነው። ስለዚህ እዚህ ጋር ሄን ኬዝ ስተዲውን አጠቃላይ ስታነቡት ምንድነው በኦሞ ወንዝ አካባቢ የሚገኙ ሰዎች በጣም ከፍተኛ ዝናብ ስለሚጥል ብዙ ጊዜ ከዛ ከወንዙ ውሃ ይወጣ ጎርፍ እየወሰደ ከብቶቻቸውን ይገልባቸዋል አብዛኞቹ ሰዎች ሆምለስ ይሆናሉ። ስለዚህ በዛ አካባቢ ያለው የክልሉ መንግስት ይሄን ማኔጅ ማድረግ አልቻለም ከአቅሙ በላይ ሆነበት። ስለዚህ የፌደራል መንግስት እነሱን ረዳቸው እንዲሁም ደግሞ ተለያየ ክልል የሚገኙ ኢትዮጵያውያንሶች እነሱን አገዛቸው ከዛ በኋላ በሚገኘው እርዳታ ለክልሉ መንግስት ጣሉ። የክልሉ መንግስት ደግሞ እነኛን የተጎዱትን ቪክቲሞችን በዛ መንገድ እንተናለ። ስለዚህ ይሄ ምንድነው በኢትዮጵያ ውስጥ ያለው የአንድነት መንፈስ የመረዳዳት መንፈስና ለሰዎች ያለን ቦታ የሚያሳይ ነው ይላል። በዚህ ኬዝ ስተዲ መሰረት what lesson has you learned about independence of regional states ከዚህ ጋር ስለ independence of regional states ምን ተማራችሁ ነው የሚለው። ስለዚህ እዚህ ጋር ምንድነው ኬ ለሰኖች ዋና ዋናዎቹ የተባለው ኮላቦሬቲቭ ሪስፖንስ መስጠታችን ሁላችንም በአንድ ጋር ሆነን ለተለያየ ዲሳስተር ለናቹራል ዲሳስተር ለሚመጡ ነገሮች አንድ ጋር መስጠታችን ሼርድ ሪሶርስ ኤንድ ሰፖርት የተለያየ ሪሶርሳችንን ሼር አድርገን እንዴት እንደተዘጋጀን community resilience እንዴት አድርገው እነኛ ማህበረሰቦች ያን ችግር እንዴት እንደተወጡት strengthening governance government ስርዓቱ እንዴት እንደተደረጃጀ እነኚህ ሁሉ ነው የተማርንበት ነው። do you think the regional government are mutually exclusive regional governmentoች mutually exclusive ናቸው ይላል? no not mutually exclusive ለምንድን ነው independent አይሰሩም ካል ኦሮሚያ ክልል አማራ ክልል ምንም independent መሆን አይችልም። የኦሮሚያ ክልል ልጅ ግብደርስበት አማራ ክልል ያግዘዋል አማራ ክልል ልጅ ግብደርስበት ኦሮሚያ ክልል ያግዘዋል። ስለዚህ ሪሶርሳቸው ምን ያረጋሉ ሼር ያረጋሉ ያላቸውን ኢኮኖሚ ፖሊሲ አላይመንት ሊኖራቸው ይችላል crisis management ሊኖራቸው ችግር በሚፈታ ሰዓት shared objective ሊኖራቸው ይችላል የጋራ አላማ ሊኖራቸው ይችላል እና mutual exclusive አይደሉም ነው የሚለው። ይሄኛውን ኬዝ ስተዲው በዚህ መንገድ መስራት ትችላላችሁ ቪዲዮውን አቁማችሁ መልሱን ጻፉት ማለት ነው። ኦኬ ስለዚህ መጀመሪያ ፌደራሊዝም ማለት ምን ማለት ነው ስትባሉ it is the system of government where the power shared between the federal and the regional power ብላችሁ በደንብ understand ማድረግ አለባችሁ። ቅድም እንደነገርኳችሁ እዚህ ጋር ገብታችሁ አንቀጽ 52 ላይ የክልል መንግስት ስልጣን ተግባር አለ አንቀጽ 51 ላይ ደግሞ የፌደራል መንግስት ስልጣን ተግባር አለና እነኚህን ይሄንን የንትኑን ይሄ ያሳያችሁን የዚህን
የኢትዮጵያ ህገ መንግስት በፒዲኤፍ ከፈለጋችሁ ቴሌግራም ቻናል ላይ ልክላችኋለሁ፣ ወይም ደግሞ አፕሊኬሽንም ስለምታገኙ ከፕሌይ ስቶር ላይ ኢትዮጵያ ኮንስቲቱሽን ብላችሁ ዳውንሎድ አድርጋችሁ አንቀጽ 51 እና አንቀጽ 52 ብታነቡት በጣም አሪፍ ነው ብዬ አስባለሁ ማለት ነው። ስለዚህ ይህንን ይመስላል። በሚቀጥለው ቪዲዮችን ላይ የምናየው ዛሬ ፌዴራሊዝም ምንድን ነው የሚለውን በደንብ ዲፋይን አድርገናል። በሚቀጥለው ቪዲዮችን ደግሞ የምናየው ታይፕ ኦፍ ፌዴራሊዝም የሚለውን 5.1 ይሆናል ማለት ነው። እዚጋ ይቅርታ 5.2 ማለት ነው። 5.1 ማጨርሰናል። ስለዚህ ታይፕ ኦፍ ፌዴራሊዝም በሚለው እንቀጥላለን ማለት ነው።